መጽሐፍ ያዛችሁ ሉቃስ ወንጌል ምዕራፍ 18 እንዲህ ይላል። ሳይታክቱ ዘወትር ሊጸልዩ እንደሚገባቸው የሚል ምሳሌ ነገራቸው። እንዲህም ሲል ባንዲት ከተማ እግዚአብሔርን የማይፈራ ሰውንም የማያፍር አንድ ዳኛ ነበር። በዛችም ከተማ አንዲት መበለት ነበረች። ወደ እርሱ እየመጣች ከባለ ጋራዬ ፍረድልኝ ትለው ነበር። ማካፍላችሁ ርዕስ እግዚአብሔር ስለኔ ይፈጥናል። አንድ ሰው ጮሆ አሜን ይበለኝ። ከባለ ጋራዬ ፍረድልኝ ትለው ነበር። አያሌ ቀንም አልወደደም። ከዚያም በኋላ ግን በልቡ ምንም እግዚአብሔርን ባልፈራ ሰውንም ባላፍር ይቺ መበለት ስለምታደክመኝ ሁልጊዜም እየመጣች እንዳታውከኝ እፈርድላታለሁ አለ። ምን እላታለሁ? እፈርድላታለሁ አለ። ከዛስ? ጌታም አለ፣ አመፀኛው ዳኛ ያለው ስሙ፣ እግዚአብሔርን ቀንና ሌሊት ወደ እርሱ ለሚጮሁት ለሚታገሳቸው ለምርጦቹ አይፈርድላቸውም። ከዛስ እላችኋለሁ ፈጥኖ ይፈርድላችኋል። ፈጥኖ ምን ይላል? ይፈርድላችኋል። ከጎናቸው ያለውን እንዲህ በሉት፣ እግዚአብሔር ፈጥኖ ይፈርድልሃል በሉት። ጌታ ምስክሬ ነው የምላችሁ፣ ዛሬ ከሰማይ የመጣ ድምፅ ይሄ ነው። ይህን ቃል አምኖ የሚወጣ ሰው የሆነ ነገር ይሆንለታል። እስቲ እጃችሁ ከፍ አድርጉና ሶስት ጊዜ እግዚአብሔር ስለ እኔ ይፈጥናል በሉስ። ሁለት፣ ጠላቴ ሆይ ስማ በሉ፣ እግዚአብሔር ስለ እኔ ይፈጥናል። እስቲ ጮክ ብለሽ እግዚአብሔር ስለ እኔ ይፈጥናል ድገሙና፣ እግዚአብሔር ስለ እኔ ይፈጥናል። ዶክተር ሉቃስ በዚህ በምዕራፍ 18 ላይ ይህንን ሀሳብ ሲያስቀምጥ ሲጽፍልን አንድ አንኳር ነገር ወይም በአንድ አንኳር ርዕስ ላይ ጌታ ኢየሱስ ክርስቶስ ለተከታዮቹ ወይም ለደቀ መዛሙርቶቹ ምን ሊያስተምር ፈልጎ ነበር? ይህን ምሳሌ የሰጣቸው ሳይታክቱ ምን እንዲሉ ንገሩኝ እንጂ እንዲጸልዩ እንዲገባቸው። ይሄንን ምሳሌ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቶች በምሳሌ ይነግራቸው ነበር ይላል። እዚህ ቤት ውስጥ የመጣችሁ ሁልጊዜ በዚህ ስፍራ እንዲላለሁ የሚጸልይ ሰው ካለ የሚመልስ አምላክ አለ እላለሁ። አጠገባችሁ ያለውን ሰው የሚጸልይ ሰው ካለ የሚመልስ አምላክ አለ በሉስ። አቤት አቤት አቤት! የሚጸልይ ሰው ካለ የሚመልስ ጌታ ኢየሱስ ክርስቶስ ሳይታክቱ ዘወትር መጸለይ እንዳለባቸውና ሳይደክሙ ዴይ ቱ ዴይ በእግዚአብሔር ፊት በጸሎት ማሳለፍ እንዳለባቸው በዙሪያ ለነበሩ ደቀ መዛሙርቶች ያስተምራቸው ነበር እና ይህንን እየተናገረ ስለ ጸሎት እየተናገረ መሃል ላይ አንስቶ የተናገረው ምሳሌ ነው። በአንዲት ከተማ ላይ አንድ ምን አይነት ዳኛ ይላል? እግዚአብሔርን የማይፈራ ሰውንም የማያፍር ጨካኝ የሆነ ወይም አረመኔ የሆነ ዳኛ አለ ይላል። አንዲት መበለት እየመጣች መበለት ማለም ማለት ነው፣ ባል የሞተባት ማለት ነው፣ ሰው የሌላት ባል የሞተባት ሴት ሁልጊዜ እየመጣች ምን ትለዋለች? ከባለ ጋራዬ ላይ ፕሊስ ፍረድልኝ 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 እያለች ትጨቀጭቀው ነበር ይላል። ይህ አረመኔ ሰውንም እግዚአብሔርን የማይፈራና የማያፍር ሰው እግዚአብሔርን ባልፈራ ሰውንም ባላፍር አለ። ስለ ጭቅጭቋ ብያለ አያለ ቀን እየመጣች እየጨቀጨቀችኝ፣ ስለዚህ ስለ ጭቅጭቋ ብዬ ዛሬ ፈርድላታለሁ፣ ፈርጄ ሸኛታለሁ፣ ከጭቅጭቋ እገላገላለሁ። አንድ ተራ አንድ አረመኔ ሰው
ያደረገውን ተመልከቷል። እንኪያስ አለ ኢየሱስ ቀንና ሌሊታል ሳይታክቱ ሳይደክሙ ወደኔ ምን ለሚሉት ለሚጨውት ለሚጸልዩት ወደ እኔ ለሚጮው ለሚጸልዩት ለዚህ ነው እግዚአብሔር ኤርሚያስ ትንቢተ ኤርሚያስ ምዕራፍ 33 ቁጥር 1 ላይ በግዞት ቤት ውስጥ የግዞት እንጀራ እየበላ የግዞት ውሃ እየጠጣ ያለ በጉርጓድ በጭቃ ጉርጓድ ውስጥ ተጥሎ ያለ ኤርሚያስን እግዚአብሔር አወጣሃለሁ ጠብቀኝ አላለው ወደ እኔ ምን በል ነው ያለው ጮሁ ነው ያለው እኔ ምን ልልሃለሁ እመልስልሃል ወንድም ዓለም ዛሬ ጸልዮ የመጣ ጮሆ የመጣ ሰው ካለ ከመልሱ ጋር ይገናኛል እስቲ አንድ ሰው ከመልሴ ጋር ይገናኛለው በለ ከጮክ ኦሬዲ ምን አለ ማለት ነው መልስ አለ ወይ መፍቴ አለ እነት ውሸት እስቲ መልስ አለ መፍቴ አለ በሉልኝ ወንድሜ ከገባህበት ገደል ውስጥ ለመውጣት መጮ አለብ ከገባህበት ማጥ ውስጥ ለመውጣት መጮ አለብ ሰው ሌባ ሲዞ እንደሚጮ የሌላ የሚረዳውን አካል እንደሚጠራ እዚህ ቤት የመጣው ሚዝና ምትዝናናበት ጠፍቶ አይደለም ምትውልበት ጠፍቶ አይደለም የሆነ ነገር እንዲሰራልህ ነው የመጣው አይደል የሆነ ነገር እግዚአብሔር እንዲቀይርልህ አይደል የመጣው እንደ እግዚአብሔር ነብይ ልንገር እግዚአብሔር ስላንተ ይፈጥናል እግዚአብሔር ስላንቺ ይፈጥናል በዚህ ሶስት ወሩስ እዚህ ቤት እየተመላለሽ ታመሰግኛለሽ ብድግ በሉና እስቲ ይሆናል በለኝ በጌታ እዚህ ቤት የመጣችሁ የእግዚአብሔር ብሩካኖች ስሙኝ እግዚአብሔር እንዲለኛል አንዳንዶች አለኝ ከዚህ ቤት ወደ ቤት ሳይደርሱ መልሳቸው ተቀብለው ይወጣሉ አቤት አቤት እስቲ ዲበል እኔ የጌታ ምርጡ ነኝ በለኝስ እኔ የጌታ ምርጡ ነኝ በለኝ እጃችሁ ከፍ አድርጉና እግዚአብሔር ስለኔ ይፈጥናል በለኝ እርግጠኛ ሆኜ ልንገራችሁ ትንቢት ትቀበላላችሁ ለተንቢ በጌታ ተናገር ይያለይ ስለሆነ እዚህ ቤት ይያላችሁ ውጤት ይቀየራል አሜን እዚህ ቤት ይያላችሁ ውጤት ይቀየራል እዚህ ቤት ይያላችሁ አዋጅ ይገለበጣል እዚህ ቤት ይያላችሁ ይፈረድላችኋል እዚህ ቤት ይያላችሁ ምስጋናችሁ ይታወጃል የምንጮ አሜን እዚህ ቤት ቤተፋጌ ማለት የክብር ቤት ነው ቤተፋጌ ማለት የፍሬ ቤት ነው አሜን ከጎናችሁ ያለው ሰው ነካ አርግና ያ ነገር ያልቃል በዩ እጅ ላይ ይገባል በለው ጌታ እንደዚህ አለኝ መንታ በር መንታ በረከት መንታ ፋይናንስ ወሰጂ ሲ አለቀ በሉኝ አለቀ በል አለቀ አለቀ ቪዛ ወሰድ አለቀ አንድ ሶጮ አለቀ ይበለኝ አለቀ በቃ የመጡት ይወሰዱ አፈለኝ አንተን መጠበ ብዙ ትርፋለ ለታገሰሰ ጸጋ ላሰለ አንተን ጠብቆ ያፈረ የለ በዚህ ምድር ቢሆ ወዳኛው አለ ታማኝ ነው እግዚአብሔር አንድ ትንቢት ልንገርሽ በዚህ ሶስት ወር እየተመላለሳችሁ ትመሰክራላችሁ ይፈጥናል ያንቺ እግዚአብሔር ይፈጥናል የመስፍን አምላክ እግዚአብሔር እሺ አንድ ሶጮ እግዚአብሔር ይፈጥናል በለኝ ፈጥኖ ይፈርዳል በለኝ አንገታችሁን ባቀረቀራችሁበት ምትኖሩበት ከተማ ላይ በዚህ ቃል በዚህ ቃል አንቺ ማለት የጌታ ምርጡ ነሽ አንተ ማለት የጌታ ምርጡ ነህ በዚህ ሳምንት የሆነ ነገር ፈጥኖ ይፈረድልሃል ፈጥኖ ያልቅልሃል ንጉስ አዞላል ፈጥኖ ያልቅልሃል እስቲ እጃችሁ ከፍ አርጉና ፈጥኖ ያልቅልኛል በለኝ አንዳንዱ እጁን ባፉ እስኪጭን እንዴ ፈጠነ እኔ እኮ እንደዚህ አልጠበኩም እጃችሁን ባፋችሁ እስኪጭኑ በዚህ ሳምንት የሆነ ነገር ይሆናል ታላላቆች ይያሉ ያንቺ ነገር ከፊት ይሄዳል
የመስፍን ነገር በዚህ ሳምንት ከፊት ይሄዳል። ወረፋ እንኳን አይጠብቅም። የንጉስ ልጅ መጥቷል። ፍጠኑና ጨርሱለት! ፍጠኑና ጨርሱለት! ፍጠኑና አሳልፉት! ፍጠኑና ፍረዱለት! አንድ ሰው ጮሆ አሜን ይበለኝ። ጌታ ኢየሱስ ስለዚህ ስለ ጨካኝ ዳኛና እግዚአብሔርን የማይፈራና ሰውን የማያፈርሰው ስለ ጭቅጭቋ ብሎ ከፈረደላት አለ። አንተ 24 ሰዓት እየጸለይክ ኢየሱስ ጌታዬ ይያልክ ቀለሊት በዝናብ በውርጭ በብርድ በፀሐይ ባህሩር እየመጣ ጌታን እየፈለክ ነገርህ ሊዘገይ አይገባም። እዚህ ቤት ውስጥ ያላችሁ ስለ ልጅ ስለ ጤና ስለ ቢዝነስ ስለ አገልግሎት ስለ ቤተሰባችሁ ስለ ጸለያችሁት ጉዳይ 2016 ላይ ወጣችሁ ፀሐይ ሳትጠልቅ እግዚአብሔር ይፈጥናል። ከኔ ጋር ያለው እሱ እግዚአብሔር ይቾኩላል አለ። ከኔ ጋር ያለው እግዚአብሔር ይቾኩላል ይፈጥናል አለ። እዚህ ቤት ውስጥ ያላችሁ ለምንድን ነው እግዚአብሔር እየጸለይኩ ማይሰማኝ? የኔ መከራ ረዘመ የምትሉ፣ የኔ ሰልፍ ረዘመ፣ የኔ ጦርነት ረዘመ፣ የኔ ህይወት ዳገት ሆነ፣ ከመከራ ወደ ሌላ ችግር፣ ከሆነ ችግር ወደ ሌላ ሰልፍ፣ ወደ ሌላ አይነት ውጊያ ውስጥ፣ ከአንዱ መከራ ወደ ሌላኛው ሰልፍ ውስጥ፣ ፈተና ውስጥ ምገባው እስከ መቼ ነው የምትሉ ሰዎች እግዚአብሔር እንዲህ ይላችኋል፣ ስፍራችሁን ሳትለቁ ቦታችሁ ሳትለቁ መልሳችሁ ይመጣል። መልሳችሁ ይመጣል። እስቲ መልሴ ይመጣል በለኝ። እንደ ልማዱ በክፍሉ ተራ ሊያጥን ዘካርያስ ገብቶ እያለ አርጅቷል። ሴትዮዋም አርጅታለች። የሴት ወግ አቁማለች። ሰው ሁሉ መጠቋቆም ይሆናል። ይኸው የሌላውን ችግር ይፈታል፣ የእሱ ቤት ችግር አልተፈታም እያለ ሰው ሁሉ እያማቸው ነው ያለ። ዘካርያስ ጉልበቱን የጨረሰበት ሰዓት፣ ዘካርያስ እግዚአብሔርን መጠበቅ የጨረሰበት ሰዓት ላይ፣ በቅዱስተ ቅዱሳን እያጠነ ያለበት ሰዓት ላይ የእግዚአብሔር መልአክ በስተቀኙ ቆመ። አለቀልኝ አበቃልኝ ስል ዘካርያስ፣ አሁን ወደ አንተ የመጣሁት የጸሎትህን መልስ ይዤ፣ የእንባን መልስ ይዤ፣ በእግዚአብሔር ፊት ያሳሰብከውን ጉዳይ መልስን ይዤ ወደ አንተ መጥቻለሁ። ዘካርያስ አትፍራ። ጸሎት ምን ተብሎልሃል? ተሰምቶልሃል። ሚስት ኤልሳቤጥ ወንድ ልጅ ምን ትላለች? ትወልዳለች። ስሙንም ዮሐንስ ትላለች። እሱም ለእግዚአብሔር የተለየ ነው። ስለዚህ አባሻታ የረከሰ ወይን ጠጅን እንዳትጠጣ እንዳትበላ ተና። እንደ እግዚአብሔር ነቢይ ልንገራችሁ፣ መኝታችሁ ክፍል ላይ ዛሬ የሆነ መልአክ ይምጣ። ምን ነው አሜን ብለህ ብትወስድ ምን አለበት? መኝታችሁ ክፍል ያላችሁበት ክችን የምትንቀሳቀሱበት ስፍራ ላይ መልስ የያዘ መልአክ ያግኛችሁ። እስቲ አንድ ሰው አሜን ይበለኝ። እግዚአብሔር የሚያንከራትት የሚመስላችሁ አውሌ አይደለም። እግዚአብሔር ቃልቻ አይደለም። እግዚአብሔር ውቃቤ አይደለም። እዚህ ቤት ውስጥ የመጣችሁ የአባቴ ብሩካኖች ሰውንም እግዚአብሔርን የማይፈራ የማያፍር ሰው ስለ መበለቷ ጭቅጭቅና ንዝንዝ ብሎ ከፈረደ አለ ኢየሱስ። እንኪያስ አለ ቀንና ሌሊት አለ ወደ እኔ ምን ለሚሉት ለሚጮሁት ለምኖች ያለ ለምርጦች ያለ አልፈርድላቸውም ምን እላቸዋለሁ አለ። እላቸዋለሁ ካለ የሆነ ነገር አለ ማለት። እመነኝ ዛሬ ፍርድ ቤት ያለ ኬስ በመሬት ኬዝ በሆነ ኬዝ በሆስፒታል ኬዝ ይዛችሁ የመጣችሁ ይኸው ድንገተኛ ጉብኝት የያዘ እየሰማችሁ ነው? ምን የያዘ ጉብኝት የያዘ በረከት የያዘ የጸሎትሽን መልስ የያዘ የምታለቅሽበትን ጉዳይ ጩኸትሽን ቁልፍ የያዘ ይኸው። አንዳንዱ አለኝ ጌታ እንደዚህ አለኝ። አንዳንዱ አለኝ በማደርገው ነገር አለ ግራ እስኪጋባ አለኝ እኔ እግዚአብሔር መሆኔ በቤቱ ላይ ያያል አለ። አንዳንዱ መከራውን እንዳለፈ ውሃ ይረሳል። ሰልፉን እንዳለፈ ውሃ ይረሳል። እስቲ አጠገባችሁ ያለውን ሰው እግዚአብሔር ፈጥኖ ይፈርዳል በለኝ። እግዚአብሔር ስለ እኔ ፈጥኖ ይዋጋል በለኝ።
አስራውለ ሰዎች እግዚአብሔር ይዋጋላቸዋል ውሰጅ አመ ፈይነናት ውሰድ አመ ፈልና ከጎናችሁ ያለውን ሰው ነካ ያረጋችሁ የኔ እግዚአብሔር ይፈጥናል በሉት አይዘገይም በሉኝስ ከጎናችሁ ያለውን ሰው እግዚአብሔር ስለኔ ይፈጥናል በሉት